ከሰላማዊ ሰልፉ ጀርባ የተደገሰ ውልቂት የሀገራችን ማህበራዊ ሚዲያ ተጠቃሚዎች የሰሞኑ ቀዳሚ መነጋገር ርዕሰ ጉዳይ ነገ ሰላሳ 30 በመስቀል አደባባይ የተጠራው ሰላማዊ ሰልፍ ነው ባለፈው ሳምንት መጨረሻ በ13 የሰላማዊ ሰልፍ አስተባባሪዎች ፊርማ የሰላማዊ ሰልፍ ጥያቄው ለአዲስ አበባ ከተማ አስተዳደር መቅረቡ ከተሰማ በኋላ ሰልፉን ደግፈውም ተቃውመውም የሚጽፉ የበዙ ማህበራዊ ሚዲያ ተጠቃሚዎች አሉ የሰልፉ ደጋፊዎች ሰላማዊ ሰልፉን የደገፉት የሰልፉ አስተባባሪዎች የሰላማዊ ሰልፍ ጥያቄን ባቀረቡበት ደብዳቤ ላይ የሰላማዊ ሰልፉ ዋነኛ ዓላማ በአሁኑ ሰዓት በተለያዩ የሀገራችን አካባቢዎች የሚታየው የእርስ በርስ ጦርነት ይቁም የሚል መልእክት ማስተላለፍ ነው በሚል ያነሱትን ሀሳብ ስለሚጋሩ እንደሆነ ያነሳሉ በተቃራኒው ደግሞ የሰላማዊ ሰልፉ ተቃዋሚዎች ሰላማዊ ሰልፉ ሁለት ዋነኛ ዓላማዎች እንዳሉት ይገልጻሉ የሰላማዊ ሰልፉ የመጀመሪያ ዓላማ ከወራት በፊት በተለያዩ የአማራ ክልል አካባቢዎች የተጀመረውን በትጥቅ የተደገፈ የአመፅ እንቅስቃሴን የሚመሩ ህግ አይገዛኝን ባዮችን በሚገባቸው ቋንቋ አነጋግሮ ያስታገሰውን የሀገር መከላከያ ሰራዊትን መቃወም ነው ሁለተኛው አላማው ደግሞ አዲስ አበባ ውስጥ ተጀምሮ አዲስ አበባ ውስጥ የሚያልቅ የአመፅ እንቅስቃሴን ማዋለድ እንደሆነ ይገልጻሉ የሰልፉ አስተባባሪዎችን ማንነት ደግሞ ለዚያ ሀሳባቸው በማስረጃነት ያቀርባሉ እኔም የሰላማዊ ሰልፉ ተቃዋሚዎችን ስጋት ስለተጋረው በጉዳዩ ላይ ተጨማሪ መረጃዎችን ማፈላለግ ጀመርኩ የሰልፉን አስተባባሪዎች ማንነት መመርመርም ጀመርኩ በዚህ ሂደት ደግሞ ከ13ቱ የሰልፉ አስተባባሪዎች መካከል አንዱ ፕሮፌሰር ዝናቡ አበራ እንደሆነ ተረደው የኢሀፓ ሊቀመንበር የሆነው ፕሮፌሰር ዝናቡ ከዛሬ 47 ዓመት በፊት በተመሳሳይ ሰልፍ ጠርቶ የአዲስ አበባን ወጣት እንዳስጨረሰ ስለማውቅ በጣም ደነገጥኩ ታሪክን የኋሊት ፕሮፌሰር ዝናቡና በ ፓስር የተደራጁ ጓደኞቹ ከዛሬ 47 ዓመት በፊት በሚያዘ 2269 ዓ ም በአለም የሠራተኞች ቅን ዋዜማ ልክ እንደ ዛሬው በመስቀል አደባባይ ሰላማዊ ሰልፍ ጠሩ ይህንን ሰልፍ መስቀል አደባባይ ላይ ከተደረጉ ሰልፎች የተለየ የሚያደርገው አፋሳሽ ስለነበረ ብቻ አይደለም በመስቀል አደባባይ በምሽት የተደረገ ብቸኛው ሰልፍ ስለነበረም ጭምር ነው በእለቱ የአዲስ አበባ ወጣቶች ጨለማን አድርገው በአደባባዩ የተሰባሰቡት በሰራተኛው መድብ ላይ የሚደርሰውን በደል ለመቃወም በሚል በተጠራው ሰላማዊ ሰልፍ ላይ ለመካፈል ነበር የፕሮፌሰር ዝናቡ እና ሌሎች የፓርቲው አባላት ዓላማ ግን ሰልፉ ላይ ረብሻ በመፍጠርና አጋጣሚውን በደርግ መንግስት ላይ ተቃውሞ መቀስቀስናም ነገሩን ቀስ በቀስ ወደ ህዝባዊ እንቢተኝነት እንቅስቃሴ በመቀየር ስልጣንን በአቋራጭ መቆጣጠር ነበር በዕለቱ ፕሮፌሰር ዝናቡን በመሳሰሉ የኢሃፕ አባላትና ካድሬዎች ለቀናት የተቀሰቀሱትና የሰልፉ ትክክለኛ ዓላማ ያልተገለጸላቸው የአዲስ አበባ ወጣቶች በሰላማዊ ሰልፍ ስም በተጠራው የተቃውሞ ሰልፍ ላይ ለመሳተፍ ከየሰፈራቸው ወደ መስቀል አደባባይ በጨለማ መትመም ጀመሩ አጋጣሚውን ወደ ሥልጣንና መንበሩ መወጣጫነት ሊጠቀሙበት ያሰፈሰፉት የኢሃፕ አባላትና ካድሬዎችም በተለያየ ቦታ ወጣቶችን ተቀላቀሉ ፓርቲው ያስታጠቃቸው የኢሃፓ ገዳይ ስኳዶችም በሰልፈኞቹ ውስጥ ነበሩ የደርግ መንግስት የሰልፉን ትክክለኛ ዓላማ በተመለከተ አስቀድሞ በቂ መረጃ ነበረው እናም ከተለያዩ የአዲስ አበባ አካባቢዎች የተሰባሰቡ ወጣቶች መስቀል አደባባይ ከደረሱ በኋላ ሰልፉ በየሀብ አባላት ተጠለፈ ሰላማዊ የተባለው ሰልፍም ወደ ተቃውሞ ሰልፍነት ተቀየረ በስፍራው ከነበሩ ጸጥታ አስከባሪዎች ጋርም ግጭት ተፈጠረ ጸጥታ አስከባሪዎች ሰልፉን ለመበተን ሙከራ አደረጉ በዚህ ጊዜ ኢሃፓ በሰልፈኞቹ ውስጡ የሰገሰጋቸው ታጣቂዎች በወታደሮች ላይ ተኩስ ከፈቱ ከዚህ በኋላ ነገሮች በፍጥነት ተቀያየሩ መስቀል አደባባይ ከአደባባይነት ወደ ጦር አውድማነት ተቀየረ የመስቀል ደመራ አንጭስ ብቻ የሚያውቀው አደባባይ በባህሩ ሽታም ታጠነ ጩኸት ለቅሶና ዋይታ በአደባባዩ ላይ ነገሰ ሰልፈኞቹም በተለያየ አቅጣጫ ተበታተኑ ከደቂቃዎች በኋላ ተኩሱ ሲበርድ ግርግሩ ሲረጋጋ ግን ከአንድ ቤት የወጡ ሶስት ወንድማ ማቾችን ጨምሮ የበዙ የአዲስ አበባ ወጣቶች አስከሬን በአደባባዩ ላይ ታየ የአዲስ አበባ ወጣቶችን ደም በቀንቱ ከማፍሰስ የዘለለ ምንም ውጤት ያላመጣው እጅግ ደማፋሳ ሰልፍ የጠራው የኢሃፓው ፕሮፌሰር ዝናቡ ከ47 ዓመት በኋላ ሰልፍ መጥራቱ አስገራሚ ነው የሰልፉ አስተባባሪዎችን ማንነት መመርመር ስቅትል በሰልፉ አስተባባሪዎች ዝርዝር ውስጥ ከፕሮፌሰር ዝናቡ በተጨማሪ በቅርቡ ከይዜማ ሊቀመንበርነት የተነሳው የሸዋሳ ሰፋ በሚሊዮኖች የሚገመት ገንዘብ ዘርፎ ተሰውሮ የቆየው የቀድሞ የባልደራ ስለ እውነተኛ ዲሞክራሲ ፓርቲ ምክትል ሊቀመንበር ጌታ ነባልቻ ና ለውጡን ተከትሉ በስደት ከሚኖርበት አውሮፓ የተመለሰው የከባድ አደንዛዥ ጽሱሰኛው ዘለለ ጸጋ ስላሴ እንዲሁም የህወሀት አባል የነበረው ግዴና መድን እንደሆኑ ተረዳው ተጨማሪ መረጃዎችን ማሰባሰብ ስጀምርም ደግሞ ሰላማዊ ሰልፉ የፕሮፌሰር ዝናቡና የእኔ የሸዋስ ሀሳብ እንዳልሆነ ተረደው የሰላማዊ ሰልፉ ዋነኛ ባለቤት ዳዊት ወልደ ጊዮርጊስ ነው የሰልፉን ዝርዝር እቅድ አፈጻጸም ያወጣው ደግሞ ባለፈው ዓመት በአዱ አድል በዓል ላይ ወጣቶችን በገንዘብ ገዝቶ ብጥብጥ ለማስነሳት የሞከረው አንድ አድርጋቸው ጽጌ ነው አመች ወቅትና ጊዜ እየጠበቀ ኢትዮጵያን ከጀርባ የሚወጋው ዳዊት ወልደ ጊዮርጊስ ዛሬም በየትን ፍጩ ስልጣኑን አምጩ ፈረስ እየጋለበ ነው ዳዊት ወልደ ጊዮርጊስ የዶክተር አብይ እንደእጅ ጠንቶ ያጣውን ስልጣን በጃዙር ለማግኘት እየደከመ ነው የስልጣን ሱሰኛው ዳዊት ወልደ ጊዮርጊስ ና የቅርብ ጊዜ ተጣማሪው አንድ አርጋቸው በወጣትነታቸው ያላሳኩትን የስልጣን ጥም በስተርጅና ለማሳካት እየጣሩ ነው ዳዊት ከወራት በፊት በእስክንድር ነገ የተመሠረተው የአማራ ህዝባዊ ግንባር የውጭ አስተባባሪ ነኝ ብሎ በአዲስ መልክ መጥቷል አንዳደርጋቸውም ይህን መንግስት ልታገል ወስኛለሁ ብሎ መግለጫ መስጠቱም ይታወቃል ዳዊት ወልደ ጊዮርጊስ የነካው ሰው አይበረክትም እውን የማይሆነው የዳዊት ወልደ ጊዮርጊስን ቅዠታም ነው ከእርሱ ጋር ለመስራት የወሰኑትን ሁሉ መጨረሻቸው በወንጀል መዘፈቅና በእስር መማቀቅ ነው መምህርት መስከረም አበራን በወንጀል ተብትቦ ለእስር የዳርጋት ማን ነው ዳዊት አይደለምን የማይጨበጥ ወታደራዊ ትንታኔ በመጋት አሳምኑ ጽጌን ክርስቲያን ታደለን ገዷ እንዳርጋቸውን ዮሐንስ በኋ ያለውን ገደል የከተተውም እሱ ነው ዳዊት ወልደ ጊዮርጊስ በአማራ ክልል በምስጥር ያደራጀው ታጣቂ በሀገር መከላከያ ሰራዊት ብትንትኑ እንደወጣ አለቃው እስክንድር ነጋን ጨምሮ ብዙዎቹ በሽሽት ላይ እንደሆኑ ሲረዳ ሌላ እቅድ ነደፈ የጎዳና ላይ አመፅ ማስነሳት ለዚህ ቅዠቱ ማስፈጸሚያ ደግሞ ሰሞኑን በርከት ያለ ዶላር ከዳያስፖራው ሲሰበስብ ከርሟል ሰላማዊ የተቃውሞ ሰልፍ በአማራ ክልል የጀመሩት የአመፅ እንቅስቃሴ አላዋጣ ሲል እነ ዳዊት ፊታቸውን ወደ ከተማ መፅ ቀይረዋል ይህንን እቅዱን ለማስፈጸም ደግሞ ሰዎችን መመልመል ከጀመረ ሰነባብቷል ከሰላማዊ ሰልፉ ጀርባ ያለውን እውነት ለመፈለግ ብዙ ቁጥር ያለው መረጃ አገኘው ነገሩ እንዲህ ነው የሰላማዊ ሰልፉን ሀሳባ መነጩት ዳዊት ወልደ ጊዮርጊስ አንዳርጋቸው ጽጌ ናቸው እነሱም በሀገር ውስጥ ሀሳባቸውን የሚያስፈጽሙላቸው ሰዎችን መምረጥ ጀመሩ አንዳርጋቸው የህጋዊ ፓርቲ ሊቀመንበር ስለሆነ የድሮ ጓደኛቸውን ፕሮፌሰር ዝናቡን መረጠ ዳዊት ደግሞ አሜሪካን በሚገኙ ትልቃል መዓዛ ማዕዛ መሐመድ በኩል የዳዊትን ሐሳብ ለየሸዋሳ አማከሩት አሁን ላይ ምንም ስራ የሌለውና ከሆቴል ሆቴል እየዞረ ሻይ ሲጠጣ የሚውለው የሸዋስ ለሥራ ማስኬጃ የተጣለለትን እርጥባን ይዞ የዳዊትን ቅዠት ለማሳካት የሚረዱ ወጣቶችን መመልመል ጀመረ የሰላማዊ ሰልፍ ዓላማ የሸዋስና የሰበሰባቸው ጎረምሶች እንደሚሉት የእርስ በርስ ጦርነት ይብቃን የሚል መልእክት ማስተላለፍ ሳይሆን ሌላ የእርስ በርስ ጦርነት ማዋለድ ነው ከአማራ ክልል ተነስቶ አራት ኪሎ የምግባት ቅዠቱ ቅዠት ሆኖ የቀረበት ዳዊት ወልደ ጊዮርጊስ እስኪ ከመስቀል አደባባይ ሞክሮ ያለ ይመስላል ሰልፉ የሚጀመረው አራት ኪሎ ሲሆን በፒያሳ በቸርችል ጎዳና አድርጎ ወደ መስቀል አደባባይ ያመራል የዳዊት ወልደ ጊዮርጊስን እቅድ የሚያስፈጽሙ የሸዋስና ጓደኞቹ ከአራት ኪሎ እስከ መስቀል አደባባይ በሚደረገው ሰልፍ ላይ ስሜት ቀስቃሽ መፈክሮችን የሚያሰሙ ወጣቶችን ለመግዛት ከዳዊት ወልደ ጊዮርጊስ ተልኮ በህገ ወጥ መንገድ እጃቸው የገባን ገንዘብ በስፋት እየበተኑት ነው ዳዊት ወልደ ጊዮርጊስ የሰጣቸውን መመሪያ ተከትለው የሸዋስና ጓደኞቹ ህዝብን ከጸጥታ ሰራተኞች ጋር ማጋጨት የንጹሐን ህይወት እንዲቀጠፍ እሱን ተከትሎ የጎዳና ላይ አመፅ እንዲቀሰቀስ የአዲስ አበባ ፋኖ በሚል በሚስጥር ያደራጆት የታጠቀ ኃይል መታኮስ እንዲጀምር እሱም ተከትሎ እስከ መፈንቀለ መንግስት የሚዘልቅ አመጽ አስነስቶ አዲስ አበባን ለማመስ እየሰሩ ነው አደገኛው የአንድ አርጋቸው እቅድ ባለፈው ዓመት በአዱ አድል በዓል ላይ የአንድ ሰው ሕይወት የቀጠፈ ብጥብት ተከስቶ እንደነበር ይታወሳል በዓሉ ከሚከበርበት ከምን አደባባይ አጠገብ በሚገኘው የአራዳ ጊዮርጊስ ቤተ ክርስቲያን ውስጥ በነበሩ ምዕመናን ላይ አስለቃሽ ጭስ እስከ መተኮስም ደርሶ ነበር ከዚህ ብጥብት ጀርባ የነበረውና ከደቂቃዎች በኋላ ወጥቶ መግለጫ የሰጠው አንዳርጋቸው ጽጌ ከነገው ሰልፍ ጀርባም አለበት አንድ አርጋቸው በየሸዋስና በጌታ ከሁለት መቶ በላይ የሰልፉን አስተባባሪዎች መልምለዋል በአንድ የምነት ተቋም ውስጥ ስልጠና እንዲወስዱም ተደርጓል በአንድ አድርጋቸው እቅድ መሰረት ሰልፉን የሚያስተባብሩት ወጣቶች ዋነኛ ስራ ግጭት ቀስቃሽ የሆኑ መፈክሮችን ማሰማት መንግስትን የሚያሳንሱ በአማራ ክልል የሚገኙ ታጣቂዎችን የሚያወዱሱ መፈክሮችን ማስተጋባት ለሁሉም በታደላቸው ዘመናዊ ስልኮች አማካኝነት ሰልፉን በቀጥታ ማስተላለፍ ነው የዳዊት ወልደ ጊዮርጊስ ንቅድ ተቀብሎ አንድ ከድሮ ጓደኛው ከፕሮፌሰር ዝናቡ ጋር በመሆን የተወሰኑ ታጣቂዎችን ሰልፈኞች ውስጥ አስርጎ ማስገባት ተመሳሰሎ የተሰራ የፖሊስ ዩኒፎርም የለበሱ ሰርጎ ገቦችን ማሰማራት ከጸጥታ ኃይሉ መካከለኛ ቅጥረኛ መግዛት የመሳሰሉ አደገኛ እቅዶችን ሲያወጡ ቆይተዋል ለዚህ እቅዳቸው መሳካት ደግሞ ጌታነ ባልቻ ናትናኤል መኮንንና ዘለሌ ጸጋ ስላሴ ትልቅ ስራን ሲሰሩ ቆይተዋል የቀድሞ የህወት ደህንነት አሁን ደግሞ የትግራይ ተቃዋሚ ፓርቲ ነኝ የሚለው ግድን የመድንም እቅዱን ሲያማክር ቆይቷል ከዚህ ሁሉ የጥፋት እቅድ ጀርባ የነበሩ ሰዎች ላይ የቅርብ ክትትል ሲደረግ ስለነበር ዛሬ ሁሉም በህግ ስር ናቸው በሽሽት ላይ የሚገኙም አሉ ከእነዚህ ውስጥ የሸዋስ አሰፋ አንደኛው ነው በእርግጥ የሸዋስ እጅግ ፈሪ ሰው ነው ትንንሽ ልጆቹ በእውቀት የሚበልጡት ትልቅ ህፃንም ነው በቅጡ ትምህርትን ያልዘለቀው ነገር ግን ይህ ትልቁን ስልጣን ሰርካንጋጡ የሚመኝ ሰው ስለሆነ በዚህ መሰል ፕሮጀክት ውስጥ ቢገባም አይገርምም የሸዋስ አንድም ቀን የራሱ ሀሳብ ኑሮት ራሱን ሆኖ ኖሮ አያውቅም የሸዋስ ራሱን ከመሆን ይልቅ ሌሎችን በተለይ በላይ ፕሮፌሰር መስፍንን ለመምሰል ጸግሩን ጭምር አሳድጓል በእርግጥ የሸዋስ ምንም እውቀት እንደሌለው አውቃለሁ ነገር ግን ከአንድ ትልቅ ፓርቲ መሪነት የዳዊትን ሰይጣናዊ ህልም ለማሳካትና ኢሃፓ በ1960 ዎቹ ሞክሮ የከሸፈበትን የከተማ ትግል ማስጀመሪያና የንጹሐን ደም የሚፈስበትን ሰልፍ አስተባባሪ ተራ ዘኔነት መቀየሩ አስገረመኝ ከአብሮ አደጉ ይልቃል ጌትነት ጋር ከጎጃም ማር ለመነገድ ወደ አዲስ አበባ የመጣው የሸዋስ እድሜውን የፈጀው ፓርቲ በመቀያየር ነው የሸዋስ ከመዓድ ወደ ቅንጅት ከቅንጅት ወደ አንድነት ከአንድነት ወደ ሰማያዊ ከሰማያዊ ወደ ኢዜማ ሲገለባበጥ ኖሯል በአንድ ወቅት ጠቅላይ ሚኒስትር አብይ አህመድ ጅል ጅላ ጅልና ጅላ አንፎ ብለው የገለጹትም እሱን ይመስለኛል ዶክተር አብይ ወደ ስልጣን እንደመጡ ስልጣን ጣል ሊያርጉብኝ ብሎ ደጋግሞ ደጅ ጠንቷል እውቀቱንና ብቃቱን አይቶ ችላ ሲሉት ደግሞ የሸዋስ እጅግ ተበሳጭቶ መሳደብ መርገም ጀመረ ከፕሮፌሰር ብርሃኑ ነጋ ጋር ያጋጨው ከየዜማ እንዲወጣ ያደረገውም ይሄው የስልጣን ጥማት ነው የዳዊት ወልደ ጊዮርጊስን ሰይጣናዊ ቅጀት ለማሳካት የተጠራን አደገኛ ሰልፍ እያስተባበረ የሚገኘው የሸዋስ ከቀናት በፊት በአንድ መገናኛ ብዙሀን ቀርቦ እኛ ለህዝብ ነጻነት እንጂ ስልጣን ብለን ለመንግስታና ጉበድ ይህ አባባሉ ደግሞ ሁላችንም የምናውቀው አንድ የኤዞፕ ተረት አስታወሰኝ አንዴ የተራበች ቀበሩ በስሎ የተንዠረገገ የወይን ፍሬ ሀረግ ተንጠልጥሎ አየች ልትበላውም ጎመዥች ታዲያ ምን ያደርጋል በስሎ የተንዠረገገ የወይን ፍሬ ቀበሮዋ ከምትደርስበት ከፍታ በላይ ነበር ብትንጠራራ ብትዘል ብትፈርጥ ልትደርስበት አልቻለችም በመጨረሻ ተስፋ የቆረጠችው ቀበሮ ይህ ወይን አይጣፍጥም ብላ ሄደች የሸዋስ የሰማያዊ ፓርቲ ሊቀመንበር ሆኖ የዶክተር አቢ መንግስት የስልጣን መንበሩን በተረከበበት ማግስት በግል ስንጨዋወት እንኳን ወያኔ የተባረረ እንጂ ይህንን መንግስት ጠምዝዘን በፈለግነው መንገድ እንመረዋለን ሲል ስልጣን እንደሚሰጠውም እርግጠኛ ነበር የዶክተር አብይ መንግስት እንዳያሰበው ስልጣን የሚያደል አለመሆኑን ሲረዳ አኩርፉ ቁጭ አለ ከዶክተር ጫኔ ከበደ ጋር ፓርቲ ውስጥ ሆኖ የአመፅ እንቅስቃሴ ለማደራጀት ሞከረ ሲነቃበት ከፓርቲው ወጥቶ የአማራን አመፅ ለማስተባበር መሞከርና በየዩቱቡና በየሶሻል ሚዲያ የማጠላላት ዘመቻውን ተያያዘው በአማራ ክልል የተሞከረው ነገር በትንትኖ ሲወጣ ደግሞ የሸዋስና አስተማሪዎቹ የሀገር መከላከያ ሰራዊትን ጠልሸት ስራ ብለው ተያይዘውታል የሸዋስና ጓደኞቹ ህገ ወጥ ታጣቂዎችን ለማውገዝ ቃላት የላቸው ህግን የሚያስከብረው መከላከያን ለመውቀስ ግን ይጣደፋሉ በቃለ ምልልሱ ላይም የሸዋስ ሰላማዊ ሰልፍ የሚያደርጉት መከላከያ ዜጎችን እየጨፈጨፈ ነው እኛ ለሀገር መከላከያ ክብራለን የመከላከያ ስራ ድንበር መጠበቅ ነው ስለዚህ ከአማራና ከኦሮሚያ ክልል ይውጣና ድንበር ላይ ይቀመጥ የሚል ጥያቄ ለማቅረብ እንደሆነ ሲናገር ሰማውት ትላንት ዳዊት ወልደ ጊዮርጊስና ለየሸዋስ ተልኮ የሰጡት ጓደኞቹ በሙሉ አንድ የአብይ ሰራዊት አንድ የኦነጉ ሰራዊት እያሉ የአገር መከላከያ ሰራዊትን ለማሳነስ የግለሰብ ወይም የአንድ ብሔር ውክልና ያለው አድርገው ሲያቀርቡት የነበረውን ረስቱ ለድብቅ ዓላማው ስምረት መከላከያን ማወደስ ተያይዞታል በእርግጥ ከትንንስ ጭንቅላቶች የመነጨው ተራቅዳቸው የንስራይን ባላቸው የጸጥታ ሰራተኞች ስለሚታወቅ የዳዊት ወልደ ጊዮርጊስን እጅግ አደገኛና ደማፋሳሽ ቅዠት ለማሳካት የሚያንጋጥጡት የሸዋስና ጓደኞቹም የትም አይደርሱም ሰላማዊ ሰልፍ ያሉት የሞት ድግስ አይካሄድም በሰላማዊ ሰልፍ ስም በንጹሐን አንደም ላይ ተረማምዶ አራት ኪሎ የመግባት እውን አይሆንም ነገር ግን ዋጋ እየከፈለ ሀገር ባጸና ሰራዊት ላይ የሚካሄዱ የሰም ማጥፋት ዘመቻ መቆም አለበት የሸዋስና ስምሪት የሰጠው ዳዊት ወልደ ጊዮርጊስ እንደሚሉት ኢትዮጵያ ውስጥ ህዝብ የሚጨፈጭፍ የግለሰብ ወይንም የዶክተር አብይ ግል ሰራዊት የለም ኢትዮጵያ ውስጥ ያለው ሀገር ጠባቂ ሰራዊት ነው የሀገር መከላከያ እንደ ተቋሚ የኢትዮጵያን አንድነት ለማስከበር ከሁሉም ብሔር ብሔረሰቦች በተውጣጣ የሰው ኃይል የተገነባ ብቸኛ ሀገራዊ ተቋም የኢትዮጵያ መከላከያ ሚኒስቴር ነው ከሳምንታት በፊት 16 116 የሰራዊት ቀን በሚከበርበት ወቅት የኢትዮጵያ መከላከያ ሰራዊት ከኢትዮጵያ ነስ ዓላማ የለውም ያሉት ጠቅላይ ሚኒስትር አብይ አህመድ በአደረጃጀቱም በምድር በአየር በባህር በሳይበር የተደራጅ የማረጋቅም ያለው ኃይል ይሆን ዘንድ የተለያዩ ሀገራት ስልጠና የወሰደ ና በሰልፍ ብቻ ሳይሆን በተግባር የተፈተነ ሰራዊት መሆኑን ተናግረዋል ይህ የመከላከያ ሰራዊት በኮሪያ አፓርታይድን በመቃወም ለተደራጀው የአፍሪካ ናሽናል ኮንግረስ አባላት ስልጠና በመስጠት ታንዛኒያ ነጻ በወጣችበት ማግስት የአየር ክልሏን በማስጠበቅ የዚምባብዌ ወታደሮችን በማሰልጠን ለሱዳን ለደቡብ ሱዳን ለሩዋንዳ ለላይቤሪያ ለሶማሊያ የሰላም ዘብ ሆኖ በመቆም ታሪክ የሰራ ሰራዊት ነው አሁን ያለው የመከላከያ ሰራዊታችን ዘመንን መዋጀት እንዲችል ተደርጎ የተዋቀረ የሰላም ኃይል ነው ሰላም እንዳይጠፋ የሚተጋ የጠፋን ሰላም ለመመለስ የሚዘምት የመጣን ሰላም ለማጽናት የሚታገል ሰራዊት ነው እነዚህ ሶስት ዓላማዎችን ቋሚ መመሪያው በማድረግ የሚሰራ የሚተገብርና መስዋዕትነት የሚከፍል ሰራዊት ነው በዚህ ሂደትም የሀገር ብልጽግናና እድገት ባልተቋረጠ መንገድ እንዲሳለጥ የሚያደርግ የሀገር አለኝታ የሆነ ተቋም ነው አሁን ያለው የሀገር መከላከያ ሰራዊት በአማራም ሆነ በኦሮሚያ ክልል የሚንቀሳቀሱ ታጣቂዎችን በአግባቡ የመቅጣት ሙሉ አቅም አለው ታዲያ ሰላም ልራቃቸው የዓለም አገራት ጭምር የሚተርፍ በረከት ያለው የአገር መከላከያ ሰራዊታችንን በአቋራጭ ስልጣን ላይ የመውጣት ዕልምን ሲያከሽፍብህ እንደነ የሸዋስ ንጹዋን እንጨፈጨፈ ብለህ ስማጠልሸት ኢትዮጵያ መጥላትና በግልጽ ከኢትዮጵያ ጠላቶች ጎን መሰለፍ ነው የአገር መከላከያ ሰራዊት በማንም አንደበት ሊያንስ የሚችል ወደ ሚልሻ ሰልፍ ሊያስገቡት በሚጥሩ ጸረ ኢትዮጵያ ኃይሎች አሉባልታ የማይናወጥ በተግባሩ የኢትዮጵያ የቁርጥ ቀልጅና ኩራት ነው በለውጡ ዋዜማ የያዙ ልማቸው እንደማይሳካ ያወቁት ዳዊት ወልደ ጊዮርጊስን የመሳሰሉ የስልጣን ሱሰኞች የቀበሮዋን ብሂል ይዘው የሚያጠላሉትን የብልጽግና መንግስት መነሻ አድርገው በመከላከያ ሰራዊቱ ላይ ዘምተውበታል ከዓላማው ንቅንቅ ዝነፍ የማይለው የመከላከያ ሰራዊታችን አሁንም በጽናት በአማራም ሆነ በኦሮሚያ ክልል የሚገኙ ህገ በመቅጣት ህገ መንግስታዊ ተልእኮውን በመወጣት ላይ ይገኛል ዘመንን መዋጀት እንዲችል ተደርጎ የተዋቀረው የመከላከያ ሰራዊታችን የተሰጠውን ግዳጅ በብቃት መወጣት የሚችል አይል ነው መከላከያ የሀገር መሰሶ ነው እንደነ የሸዋሳ የሌሎችን ተልኮ ተቀብሎ ይህንን መሰሶ በስም ማጥፋት ዘመቻ እየነቀነቁ ስለ ሀገር ማሰብ አይቻልም የሀገር መከላከያ ሰራዊታችን በታሪክ ላይ ቆሞ መሰረቱን ያጸና ተልኮውን የሚያውቅ የሚያውቀውን ተልኮ በሚገባ ፈጽሞ በተግባር የሚያሳይ ሀገርን ለመከላከል ብቃት ያለው ከራሱ አልፎ ብቃቱ ለጎረቤት ሀገራት የሚበቃ ነው ይህንንም ድንቅ ገድሉን አይደለም ወዳጆቹ ጠላቶቹ ይመሰክሩለታል